እንዴት ነሽ? ሰላም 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 ያውራ ፋሚሊዎች እንዴት ናችሁ? ዩኤል ካሳ ኢላላ ተመልሻለሁ ዛሬ። ኳላ ፍራውላለ እንዴት ናችሁ? እንዴት ናንተ? ሄደና ነኝ እና ፒስ ነው አሎ ምን አባቴ ሆናለሁ ብለሽ ነው? ላይፍ እንዴት ነች? ላይፍ እየቀጨናት ነው እንግዲህ እዚህ በጣም ያንቀጫለን። አዎ እዚህም ካሜራ ላይ በተልየን እንጫጫለን። ሰው ይሰማናል እንግዲህ። ቆየሽ ተጠፋሽ አይደለ? ተጠፋፋ ነው ለብቻ ሙቪ ላይ። አዎ እንትን ስለሆነ እኮ ነው የሆነ እነሱም የሚጠቀሙበት ነገር እኔ የምፈልገው ብቻ ሳይሆን አዎ እነሱም የሆነ እንጆይ የሚያደርጉት ነገር ባመጣላቸው ደስ ይለኛል ብዬ ነው። ዛሬም እንደዛ ነው ይዤ የመጣሁት። ተገኝቷል ማለት ነው የሆነ ነገር ያው ይሻላል ያገኘው ይመስለኛል። እንደዚህ የሆነ ስለ ፊልም ምናምን ሳወራ ዝም የራሴ ነው። ሰው ሰዎች እንትን ይያሉኝ ነው። አሁን የሆነ ሰው ስም አልጠቅስ ያንቺን ቪዲዮ አይቶ ፊልም የጀመረ ሰው አለ ከሊስቱ ላይ ማለት ነው። የምር ማን እንደሆነ አልነግርም። ኧረ በጣም ደስ ይላል። እኔ የማውቀው ሰው ማለት የምር ነው። የምር እንዴ ደስ ይላል በጣም። እኔ የምር ደስ ይለኛል። ተመቻት ፊልሙ ደግሞ አይቶ የምር ነው እኮ ካንዲናል ቆኛ ወይኔ። እኔ ሰው እኮ ለምን ደግሞ አይሰማኝ እኮ ነው። እኛ ልቀን ሄደናል እንዴ? ማን ሰጀስት ማረጋችሁን ምን ጊዜ የሚዩት? እኔ ላይፋችሁ የሚቀየር ይመስለኛል ዝም ብዬ ማለት ነው ሳስበው። ማለት እኔ ዝም ብዬ አይደለም የምር ማለት ነው። የምር ቢያዩት የሆነ ይወዱታል ብዬ ስለማስብ ነው። እና ዛሬም ያው ይደምጣሉ ስለ ፊልም እንደምንም ስለ ፊልም ተከታታይ ፊልም ተከታታይ ፊልም በ2020 የወጡ ተከታታይ ፊልሞች 5 ቲቪ ሲሪያሶች እኔ ተመቹኝም ማለት ነው። 2020 ታቋለህ ምርጥ አመት ነበር። ግን ላልተ ደባሪ አመት ነበር ለኔ ሁለቱን ለመቻገር ብዙም በተለይ እንደዚህ ዩቲዩብ ምናም ለሚሰራ ሰው በኮምፒውተር ለሚሰራ ስራ ብዙም እንትን አልነበረም። ያው ቤተም ሁለ መስሪያ ቤተም ስለሆነ ቤተ እንትን አይደለም ስራ መቀጠል ቆም። ያው የኔ ያል እንትን አይደለም። ግን ቢያንስ እንዲህ ዜናው ምናም ነገር ይቀፍ ነበር የምትሰማው ነገር። ስቲል አሁን የምትሰማውም ዜና ደስ ማይል ዜና ነው። እነዚህ 5 ፊልሞች የሆነ ከሪያሊቲው ትንሽ ቆጥበውኛል ብዬ ነው የማስበው። ኦኬ ትንሽ አርቀውኛል ትንሽ የሆነ ፈታ አርገውኛል። ገባ 2020 መሆኑን አስረስተውኛል እና የ2020 ማለቂያው እየደረሰ ስለሆነ ስንት ወር ነው? አንድ ወር ከምናምን ይሄ ቪዲዮ ሲለቀቅ አንድ ወር ከምናምን ነገር ነው የሚቀረው እና የ2020 ላይ የተለቀቁ አዳዲስ ቲቪ ሲሪያሶች እኔ የምር የተመቹኝ በጣም ሰርፕራይዝ ያረጉኝ በጣም አሜዝድ ያረጉኝ ቲቪ ሲሪያሶችን 5 ይዤላችሁ መጥቻለሁ። እንደ ፓርት 1 ወሰዱት ይሄን ቪዲዮ በርግጠኛ ፓርት 2 ልክ 2020 ሲያልቅ መመለስበት ይሆናል። አንተ ግን እንዴት አገኛቸው? አንድ ጥያቄ ልጠይቅ። ምን እነዚህን እንትኖች እነዚህን ፊልሞች ዌብሳይት ላይ ሳንተ መታገኙ ብዙ ጊዜ ዌብሳይት ነው ስፐራስ በራሴ ነው እንትና ያለ። እኔ ለምሳሌ ስክሪን ራንት የሚባል እንትና አለ ዌብሳይት አለ እሱም በጣም ያለው ስለ ሆሊውድም ሆነ ስለ ቪዲዮ ጌሞች ስለ ሙዚቃ ምናምን ነገር ስለ ኢንተርቴንመንት ነገሮች በተለይ ስለ ሙቪ በደምብ በዲቴል ዜናዎች ምናምን ነገር ይሰራል በደምብ ማለት ነው። እና አዳዲስ እንትኑ ሲወጡ ሪቪው ምናምን ነገር ይሰጣሉ አዳዲስ ቲቪ ሲሪያሶች ፊልሞች ምናምን ሲወጡ እና እሱ ላይ በደምብ እከታተላለሁ። አሪፍ ናቸው ዛሬ እንትኑ ስክሪን ራንቶች በጣም አሪፎች ናቸው። ዩቲዩብ ራሱ ቢዮንድ ዘ ትሬለርን ታቃታለ እሷንም ያለው ምናምን ነገር እና በደንብ ሰጀስት ያደርጓል የሆነ ቲቪ ሲሪያሶች ምን እንደወጡ ማለት ነው። ኢቨን አንተ ራሱ ዝም ብለህ የ2020 ቤስት ቲቪ ሲሪያሶች ብለህ ጉግል ብታረገው ታገኛለህ ቶፕ ሬትድ የሆኑ ቲቪ ሲሪያሶች ማለት ነው። ከነዛው ውስጥ መርጠ ሬቲንግ ብቻ ከፍ ስላለ አሪፍ ነው ማለት አይደለም። ገባ? እነሱ የሚወዱት አንተ ማይመች ነገር አለ የሆነ አንተ አይተው ግን የምር ከተመቸ በቃ ፒስ ነው ማለት ነው። ጸልይ ነው ወደ ሊስቱ ንግባ። አምስተኛ ዘግሬት የሚል ቲቪ ሲሪያስ ነው። ዘግሬት ኮሜዲ ሜዲቫል ስታይል የሆነ ፊልም ነው። የድሮ ታሪክ አይነት ማለት ነው። በንጉስ ዘመን ጊዜ ነበር በራሽያ እና በጀርመን ሀገር። የጀርመን ሀገር ብዙ እንትን የለውም። ከጀርመን ሀገር ሚስት መታለት ምናምን ነው ስቶሪው ማለት ነው ለራሽያው እንትን ንጉስ። የዚህ ፊልም አንደኛ ገና ሲጀምር የተመቸኝ ነገር የመጀመሪያው ኤፒሶድ ላይ አሁን ፖስተሩን ካያችሁት አገምትም ማለት የምር ድራማቲክ ሮማንስ ፊልም ነው የሚመስለው ቲቪ ሲሪያስ ማለት ነው። ግን ውስጡን ከገባ ግን ኮሜዲ ሆኖ አክቲንጉ ዘመናዊ ነው። ገባ ማለት አክቲንጋቸው ዘመናዊ ነው። አነጋገራቸው ምናምን ነገር
የዘመናዊ አነጋገር ነው ያላችሁ ይዞት የመጡት ማለት ነው ቲቪ ሲሪየስ ላይ ኢቭን ቀልዶቹ ምናምን ነገር አሁን የሚቀለዱ ቀልዶችን ነው የሚቀልዱት ማለት በዛ ጊዜ ማለት በዛ ጊዜ ነገር ዋና ገጻባሪዋ ፊልሙ ላይ በጣም እኔ የተመቸኝ ነገሩ ሞደርን አሳሳሰብ ይዛን የመጣችሁ በዛ ጊዜ ማለት ነው በድሮ ጊዜ እና አንዳንዴ እንትን አስበታ ካለ ስማርትነት በጊዜ ወይ በሶሳይቲ ይገደባል ብለ ታስባለ ለምሳሌ በዚህ አስተሳሰብ ድሮ በ1903 ምናምን ብትፈጠር በዚህ አስተሳሰብ ሶሳይቲ መቀየር ትችላለህ? ቆም ከባድ ጥያቄ ከባድ ጥያቄ በቃ እንትን እንደዛ ነው ፌሚኒዝምን ያሳዩበት ወይ ራሱ በጣም ነው ደስ የሚለው ምክንያቱም በዛ ጊዜ ሴቶች በጣም ይጨቆናሉ በጣም ከመታሰበው በላይ ማለት ነው እና ልጅቷ ምን ያህል ስማርት እንደሆነች ማለት ነው ኢቭን እየተጨቆነች ራሱ የምትወስናቸው ውሳኔዎች በጣም ስማርት ውሳኔዎች ናቸው በጣም ማለት ነው እኚ ትንንሾቹን እንትን እሷ በጣም ትልቅ ሐሳብ ነው ያላት በጣም ትልቅ አይዲያ ማለት ነው እንዴ በትንሽ ነገሮቹ ሴት ስለመሆኗ ኮሜንት ሲሰጣት የሆነ ነገር ስትደረግ ለሷ ምንም ነው ምክንያቱም እሷ ጭንቅላቷ ራሽያን በቃ ሌላ ስቴጅ ላይ መክተት ነው ኦኬ ገባምለ ሌላ ስቴጅ ላይ ማለት ነው በጣም ስማርት ነች እና ሰው አይቀበላትም ምናምን ነገር ኮንሰፕቱ ማለት ነው በጣም ግራሚ ገባ አዎ ሊቀበሏት ቢሉም ማለት ሪያሊቲ እንደማይሆን ነው የሚነግሩት ገባ ቢሰማውተም አይዲያ ሻሪፍ ቢሆንም ያውኑ ሶሳይቲ አይቀበለሽም ነው ምንም በቃ በሪሊጂን በመናምን ነው እነሱ እንትን ስር ያሉት ማለት ነው እና ፌሚኒዝምን ምናምን የገለጹበት ወይ በጣም ነው ደስ የሚለው ኮሜዲ ነው አሪፍ እንትን ነው ልጅቱ አክቲንጓ በጣም ደስ ይላል የልጁም የንጉሱ በጣም አሶል የሆነ ንጉስ ነው ፊልሙ ላይ ብታዩ ማለት በጣም ማለት ነው እና ቁጭ በቃ አምጥቶታል ሰርቶታል ማለት ነው እና የሌለ በቃ ነው ተመችቶኛል ግን ሳካላታል የሚለው እሱን አብረ ይይት እሱን ብቻ ሳይሆን በቃ ሮማንስ ምናምን ነገር አለው ውስጡ የምር አንዳንዴ ሳጠብቅም ምታዝንበት ቦታ ምናምን ነገር አለ የሌለ ሰርፕራይዚንግ የሆነ ቲቪ ሲሪየስ ነው ይሄን ማሰው እና የ2020 ለኔ ከአምስቱ ውስጥ አንዱ ምርጥ ቲቪ ሲሪየስ ነው ያስባለሁ አራተኛ ሬዝድ ባይ ወልቭስ አወቅሹ ስሙና አንዱ ኩዊንቲን ታራንቲኖ ያደረለው ሪድሊ ስኮት ሪድሊ ስኮት ኤክዚኪዩቲቭ ፕሮዲዩሰሩ ማለት ነው ክሬተሩ የቲቪ ሲሪየስ ኦኬ እንጂ ዳይሬክተር አይደለም ዳይሬክተር አርጓል አብዛኛውን አርጎታል መሰለኝ አይ ቲንክ እና ሪድሊ ስኮት ያው እንደሚታወቀው እዛ በሆሊውድ እንደ እኔ በጣም አድናቂው ነኝ ሳይፋይ ሲሰራ አድቨንቸር ፊልሞች ሲሰራ ሚዲቫል ፊልሞች ሲሰራ ምናምን ነገር የሌለ በቃ ኤፒክ የሆነ ፎርም ሰጥቶት ነው የሚሰራው ማለት ነው የሆነ ጀጋኝ ተራኪ አርጎ ነው የሚሰራው ምን ጊዜም በጣም ሌጀንድ የሆነ ሰው ነው ሆሊውድ ላይ ማለት ነው እሱ ሰውዬ እና ሬዝ ባይ ወልፍ እሱን ራሱን ነው ያመጣው የሳይፋይ ጥበቡን በቲቪ ሲሪየስ ይዞት መጣ ማለት ነው ሳይፋይ ሲሪየስ ላይ ሰርቶ ያቃል መሰለኝ አንዳንድ ቲቪ ሲሪየሶችን ፕሮዲዩስ ያደረገ ይመስለኛል ግን እንደዚህ በደንብ ኢንቮልቭድ ሆኖ እንደዚህ ቲቪ ሲሪየስ እየሰራ የለም እና ይሄ እንትን ላይ ነው የሚያጠነጥነው AI አርቲፊሻል ኢንተለጀንስ የማይገባው አለ ብያለሁ አስበው ማለት ይረዳሉ ብዬ ምን ማሰባል እና እሱና ሪሊጂን ወደፊት እንዴት ኮላይድ ያደርጋሉ ነው ገባ artificial intelligence ምን ያህል አቅም አላቸው የሚለው ነው የሚያሳይ ምን ያህል ስቴፕ ይሄዳሉ ለእንትና አንዳንዴ ፕሮግራም ኮምፒውተርን ፕሮግራም ስታረጋው ግዴታ እየሰጠው ነው አይደለ ግዴታ እየሰጠው ያን ግዴታ ፉልፊል ለማድረግ ምን ያክል መንገድ ይጓዛል ምን ያክል ራሱን ያስጨንቃል እና ሰው አንዳንዴ ለራሱ ጥቅም ብሎ የሚሰራው ኢንቨንሽኖች መልሶ ራሱን ሲጎዳው ታይበታል ማለት ነው ለራስ ጥቅም ብለ ተሰራና ግን መልሰ የራስ ባሪያ ታርጓለ ያን መሳሪያ ኦኬ እና እነሱም እንደ ሰው ይሆናሉ ነው እንደ ሰው እንትን ይላሉ ማለት እንደ ፕሮግራም እንዳረካቸው እዚ ላይ ካያችሁ AIዎቹ በጣም ትልቅ ሌቭል ሄደዋል ፊል ያረጋሉ በደንብ ይጠይቃሉ ያ እንትን ያስተሳስባሉ አዎ ራሳቸውን ይጠይቃሉ ማንኛም እና የሚለውን ነገር እናት አሁን እቺ የዚህ ዋና ገጸባሪ ሆና የምትጫወተው በጣም አርንቂያታለሁ ባይዘው አክቲንጓ ፍሬሽ አረላሽ ማለት የምር ነው በቃ የሰራችሁ የምር እቺ ልጅ አክተር አመስልም ሮቦት እንጂ
ማለት ሰርተዋለች ከልቧ የሮቦት ገጻዋሪውን ተጫወተችው በቃ ሰርተዋለች የሌለ ማለት ነው እናት ነች እቺ ማዘር ነው የምትባለው ካራክተሯ ማለት ነው ማዘርና ፋዘር አሉ እና ግዴታ አለባቸው ልጆች የማሳደግ የዮነች አንድ ፕላኔት ላይ ለብቻቸው ነው ማለት ነው ሂማኒቲ ለመቀጠል እነሱ እናትና አባት ሆኖ ማለት ነው ሮቦቶች የሰውን ልጅ ሲያሳድጉ ገባ እና ልጆቹ ሂማኒቲያቸው እንዲለቁ አይፈልጉ ገባ ከሪሊጅን ምናምን ነገር ግን ከሪሊጅን እንዲርቁ ነው የሚፈልጉት ሪሊጅን የሚያምኑ ሰዎች ደግሞ እኚህ ልጆች ደግሞ ሬስኪው ማድረግ ይፈልጋሉ ከነሱ ከሮቦቶቹ ማለት ነው እኚህ ሮቦቶች በጣም ዴድሊ ናቸው በጣም ብለዲ የሆነ ፊልም ነው ይሄ ፊልም ማለት ነው ማለት ከስቶሪውም ሌላ በጣም ብለዲ ነው በጣም ሰስፔንስ ያለው ፊልም ነው በጣም ደኔ ተመችቶኛል አዎ የዚህ አይነት የሆነ ግሪሚ ብለዲ የሆነ ፊልም ለሚመቻቸው ሰው እና ሳይፋይ ለሚወድ ሰው ሪዝ ባይ ወልፍ በጣም የሚገርም ፊልም ነው ይሄ ማክራው አሪፍ ፊልም ይመስላል አዎ በጣም ጸደይ ፊልም ነው እዩት ሶስተኛ አፕሎድ የሚል ቲቪ ሲሪስ ይሄን እንደ ማለት ተቀጥልበታለሁ ብዬ አልነበረም የጀመርኩት ቲቪ ሲሪስ ማለት ነው ኖርማል ስቶሪ ነው ብዬ ነበር ያሰብኩት ኖርማል ሮማንቲክ ኮሜዲ ነበር ይመስለኝ ማለት ነው ከዛ ያየሁት ቢርኩ ቁጥር በጣም ዲፕ ነው ከመታሰበው በላይ ማለት ነው ራይቲንግ በጣም በሲምፕል ስቶሪ ተነስተው በጣም ትዊስት እየጨመሩበት የሌላ አሪፍ እንትን ነው የምን ታሪክ ነው እስቲ ተጠራ ለምሳሌ አሁን ሰው ሲሞት ይሄም እንደ ሳይፋይ ነው ሳይፋይ ኮሜዲ ሮማንስ ነው ስትሞት አፍተር ላይፍ የሚባል ነገር አለ አይደል ከዚህ ህይወት ሌላ ህይወት ወደ ሌላ ህይወት መሸጋገር ማለት ነው እሱም በቴክኖሎጂ አምጥተውት ነው ገባ መሞት ከተረጋጋ ለምሳሌ አንተ ልትሞት ነው ምናምን ካንሰር አለ ቢሆን ያክል ቀን የቀረ ከተባልክ ጭንቅላትን ወደ ሰርቨር አፕሎድ ማድረግ ይችላል ወደ ሰርቨር ማለት ነው እዛ ስትገባ ያ ኮንሺየስ ማይንድ ሪያሊቲ ነው የሚመስለው ሁሉንም የሚያየው ነገር ማለት ነው እና የዚህ አይነት ድርጅቶች ብዙ አሉ በጣም ብዙ ማለት ነው እንደ ባንክ በየቅርንጫፍ ከፍቷል በየቦታው ደና ብር ካለ ደና ቦታ ትሄዳለ ኮንሺየስ የሚገርም ቦታ ይሄዳል ግራፊክሱ ምናምን ግራፊክሱ የሚያምር በቃ የሆነ ገነት የሚመስል ቦታ ምናምን ይወስዷል አንዳንድ ደግሞ ትንሽ ብር ደግሞ ከከፈልክ ደግሞ የሆነ ሆቴል ምናምን ነገር እዛ ነው የሚወስዱ ከሞት በኋላ ይመጣል እና ቤተሰብ ነው የሚከፍልልህ በየወሩ ከዛ ምንድን ነው የምታረጉት በቃ ላይፍ እንትከትላለህ ማለት ሌሎች ሰዎች አሉ አዎ ሌሎች አፕሎድ የተደረጉ አሉ ከእነሱ ጋር ላይፍ እንትከትላለህ እውነት የሌለ ነው የተመቸኝ ኮንሰፕቱ ማለት ነው ከሌሎች በቃ የሞቱ እና ፎቶክ ነው ለመጨረሻ ጊዜ የተነሳው ፎቶ በሱ ነው ግራፊክስ ዲዛይን የሚደረገው እና በሱ ግራፊክስ ዲዛይን ያረውና ምንድን ነው አሁን አላማቸው እዛ ላይ ሲኖሩ ምን ማለት ዝም ብለው በቃ ጊዜ ማሳለፍ በቃ ያውል ቤተሰብን አለማጣት ነው ገባ ታወራቸዋለህ እኮ እዚህ ምድር ላይ ካሉት ሰዎች ጋር ኮሙኒኬት ማድረግ ትችላለህ ኦኬ እነሱም ይገባሉ አንዳንዴ ይገባሉ በእንትን ምንድን ነው የሚባለው ይሄ ምን ሪያሊቲ ነው የሚባለው እንደ ቨርቹዋል ሪያሊቲ ይገባሉ አዎ ካንተ ጋር ማውራት ኮሙኒኬት በቮይስም እንደ ስልክ ያወራዋል እና ዋናው ፊልሙ የሚያጠነጥነው በጣም ኢሞሽናል ዋናው ፊልሙ የሚያጠነጥነው በልጁ እንዲ አፕሎድ በተደረገ ልጅና አፕሎድ ባረገችው ልጅ ላይ ሮማንስ የሚያጠነጥነው ያወራሉ ምናምን ነገር ገባ የሆነ ችግር ሲፈጠር ምናምን እሷ ጋር ነው የሚደውለው ያወራሉ ምናምን ነገር እና በገና በወጣትነቱ ምናምን የሞተው ምናምን ነገር እና ታዝንለታለች ምናምን ነገር እና በጣም የሚገርም ስቶሪ ነው ያለው ማለት ነው እንደውም እኔ ምን አስባለሁ መሰለ ከዚህ የተሻለ መሆን ይችል ነበር የቲቪ ሲሪየስ ኮንሰፕቱ አሪፍ ነው አዎ አይ ስቶሪውን በጣም አሪፍ ማድረግ ይችሉ ነበር ከመታሰበው በላይ ማለት ነው እስቲ በጣም ስትሮንግ አዎ ስትሮንግ እንት ነው አይዲያቸው አዎ ግን በጣም የተሻለ ማድረግ ይችሉ ነበር ይያስባሉ አንዳንዴ የሆነ ትንሽ ዲሳፖይንት ያደረጉኝ ኤፒሶዶች አሉ እስቲ ያዩትና ይስማሉ አዎ ስቲል ግን ከመታሰበው በላይ በጣም ኢንጆይ አድርጌዋለሁ በጣም ማለት ነው የሌለ ነው የተመቸኝ ዩቲዩብ ምን አስቤ እንደሳኩት አቀል የዚህ ሀገር ሮማንስና ያሉበት ሌቭል ዲፈረንስ ማለት ነው አዎ የኛ ሀገር ሮማንስና የነሱኮ ሮማንስ ለውጡ ምን እንደሆነ ታውቃለህ ካፕታምና ከዳስ ካውን አልተላቀቀም አይ እሱን አይደለም እሱ መላቀቅ ሳይሆን እኔ የሚመስለኝ ማለት ነው ችግሩ ባይዘው ትልቅ አይዲያ እኮ ነው ይዘው የሚመጡት የሚሰሩት ማለት ነው እነማ
የኛ ሀገር ፊልሞች ትልልቅ አይዲያ ነው የሚሰሩት፣ ግን አንድ ወጥ የሆነ ትልቅ አይዲያ አይደለም የሚሰሩት። በጣም የፍንክትክትክት ያለ ነገር ገባመለ። ሁሌ የሆነ የሚሳሳቱት ነገር አለ። አቅምና ስቶሪን አይለዩት፣ ያላቸውን አቅምና የመስራት አቅማቸውንና ስቶሪን አይለዩት። ገባ? አንዳንድ የምታወራው ወሬ የምታወራው ስቶሪ መናገር የፈለከው ስቶሪ ፕራክቲካል ነው ወይ አይደለም የሚለውን ነገር መለየት አለብህ። ገባ? እና ኢቭን አክተር ራሱ ማወቅ አለብህ። ጭንቅላት ላይ እኮ ስቶሪ ሲጽፍ በጣም ፐርፌክት አክቲንግ ነው የምታየው ጭንቅላት ላይ። ገባ ምል አይደለ? እኛ ሀገር አክቲንግ በጣም ገና ነው። ኢቭን እኔ ቶፕ ኤሊስተር የሚባሉ ትልልቅ አክተሮች የሚባሉት ራሱ ለእኔ አይጥሙኝም ብዙዎቹ። የምሬ ማርያምን የምሬ ነው ነገር በጣም ብዙ የሚቀራቸው አለ። አሁን እንትና በጣም ያከብዱለታል ግሩሜር መስል። እኔ የምሬ ልንገርህ ይሆን አይታየኝም። የሚበልጠው አለ ነው ወይስ ይሄን ያለ? አይ ማለት አይታየኝም ነው ይሄን ያለ። ከእንትን ማጋነንንና አሪፍ አክቲንግን ሰው አለየውም ብዬ ነው የማስበው። ግነትን እናንተ ማጋነን እኮ ማንም ማ እንደውም ይሻላል ከሌሎቹ ይሻላል ነው እንጂ ኧረ ያጋነናል። ኧረ ብዙ ፊልም ላይ ይቻላል ያጋነናል፣ በጣም ያጋነናል። እንደኔ ነው እንደ የሌላውን አላውቅም እኔ። እና እንደዚህ ትልልቅ አይዲያዎችን ሞር ወደ ሲምፕል ቢመጡ እኮ እኛ ሀገር በጣም እኮ አሪፍ እኮ ይሰራል። ረቡኒ እንደምሳሌ ላልስተ ረቡኒ በጣም ሲምፕል አይዲያ ነው። በጣም ሲምፕል ስቶሪ ነው። ገባ? ሲምፕል ስቶሪ ጻፈች፣ ከዛ አክቲንግ ላይ ነው የተጨነቀችው ዳይሬክተሩ። በቃ አለቀ ፊልም። የኛ ሀገር ከዛ አቅሙን እዛ ላይ ጨረሰችው። ምክንያቱም እኛ ማልሰራ ነው ነው ያረ ገና ምን እሱን መስራ ነው ገና ለገና የሆነ እንትን ተብሎ በጣም ኮምፕሊኬትድ ስቶሪ የሆነ ሳሌ ማለ ይጠፋባል። ምንድን ነው ያየው ያለው ትላል። እና አረ ብዙ ኦፍ ቶፒክ ወጣ። አፕሎድ በጣም ስማርት ራይቲንግ እና በጣም ትልቅ አይዲያ ይዞ የመጣ ቲቪ ሲሪየስ ነው። የ2020 የኔ አንዱ ፌቨሪት ቲቪ ሲሪየስ ነው ብዬ አስባለሁ። እና እዩት መክራችኋለሁ። ሁለተኛ ይሄን ብዙ ጊዜ አውርቻለሁ እዚህ ቻናል ላይ ይሄን ማለት ነው። አንተም ታውቃለህ ኖርማል ፒፕል ነው። ኖርማል ፒፕል የምር እኔ ለኔ አሁን 2020 ነው እንዴ? 2020 ነው ይወጣ መጻፍ ነበር፣ ከዛ ወደ ቲቪ ሲሪየስ ነው የተቀየረው። ኖርማል ፒፕል ለኔ በጣም ትልቅ እንትን ሮማንስ ቢሆን ብዬ ነው የማስበው። ብሬኪንግ ባድ አዎ እኔ ለኔ እንደዛ ነገር ብሬኪንግ ባድ ሮማንስ ፊልም ቢሆን ማለት ሮማንቲክ ድራማ ሪያሊስቲክነቱ ነው። አዎ ናቹራል ነገር። አዎ በጣም ናቹራል አሳማኝ ነው በቃ ሁሉም ነገር ማለት ነው። ሊዮን የሚችል እና ደግሞ በጣም እንትን ይይዛል። ብሬኪንግ ባድም እሱ ነገር እኮ ብሬኪንግ ባድ የፈለገ ቢያሰለች ይይዛል። ቀጣዩ ኤፒሶድ ምን እንደሆነ ማየት ትፈልጋለህ። ገባ ማለት ኖርማል ፒፕል በቃ እንደዛ ነው። የምር ከርሱ ጋር ሜድ ቲቪ ሲሪየስ ነው። ኖርማል ፒፕል እንደ አንዱ ሶስቱም ሮማንስ ናቸው። አንዱ ሳይፋይ ነው፣ ሳይፋይ አክሽን ሬዝድ ባይ ወልፍ። ኦ ዋው አሁን አንድ አይኮኒክ ከሚባሉት ቲቪ ሲሪየሶች ውስጥ ለኔ አለ። በጣም የምር አዎ፣ ለምን እንደሆነ አላውቅም። እኔ እንትን ላይ የምር ጭንቅላቴ ላይ ቀርቷል ቲቪ ሲሪየስ ማለት ነው። የምር ያን ያህል ኢምፕሬሽን ፈጥሮብኛል ለኔ ማለት ነው። የበለጠ ደግሞ ያኛው ቪዲዮ ላይ ማየት ይችላል። አዎ የበለጠ ደግሞ እነዛ ሌሎች ቪዲዮዎች ላይ ብታዩት ኤክስፕሌን ያረኩበትን ቪዲዮ ቢያዩት የበለጠ ይረዱኛል ብዬ አስባለሁ። እና ኖርማል ፒፕልን ይዩት። አንደኛ ይሄ ፊልም ሰርፕራይዝ ነው ያደረገኝ ከምንም በላይ ማለት ነው። ሰርፕራይዝ አልጠበቅኩትም እንደዚህ ይሆናል ብዬ ማለት ኖርማል ቲቪ ሲሪየስ ይሆናል ብዬ ነበር የጠበቅኩት። ጋንግስ ኦፍ ለንደን የሚል ቲቪ ሲሪየስ ማለት ነው። ለዚህ ፊልም ለዚህ ቲቪ ሲሪየስ ሰክሰስ እኔ ክሬተሩ ነው ጋርስ ኤቫንስ ነው ምናምን የሚባል ጋርስ ኤቫንስ የሚባል ዳይሬክተር የፊልም ዳይሬክተር ዘሬድ ፊልሞችን አወቃቸው። ዘሬድ ሪዴምፕሽን እና ዘሬድ የኢንዶኔዥያው የካራቴ ፊልም ማለት እነሱ ፊልሞች የሚታወቁት አክሽናቸው እስከዛሬ ከተሰሩ ፊልሞች አክሽናቸው እነሱ የሚያክል የለም። ፋይቲንግ ኬሮግራፊያቸው ማለት ነው የነሱ የሚያክል የለም። የሁለቱም ፊልም ሬድ ዋን እና ቱ ሬድ አር ኤ አይ ዲ ማለት ነው ቀይ አይደለም። እና የሱ ዳይሬክተር ነው ይሄን እንትን ቲቪ ሲሪየስ ክሬት ያደረገው ማለት ነው። እና ከምንም የተመቸኝ ገና ሲጀምር ፊልሙ የመጀመሪያው ያሲል በጣም ነው የሚያምሩ። በጣም ቢዩቲፉል ጠባለሁ ቆይ ልመጣልህ እኮ ነው
ማለት የመጀመሪያው ሲም የሌለ በቃ ያምራል ማለት የቲቪ ሲሪስ ሳይሆን በቃ ፊቸር ፊልም ነው የሚመስለው ማለት ነው። እና የሌለ እያየው ሲል የማፊያ ስቶሪ ነው የማፊያ ፋሚሊዎች ነው እና የማፊያ ፋሚሊዎች ማለት አዎ የማፊያ ፋሚሊዎች ላይ ብዙ ጊዜ እንደ ቻሌንጅ የሚያዩት ምን እንደሆነ ታውቃለህ? አሳማኝ ፋሚሊዎች ናቸው ወይ ነው። አንዳንድ ፋሚሊዎች ማያሳምኑ አሉ። እንትንን አይተው ከሆነ ጋድፋዘር 3 የማነሽ ልጇ የጩጫ አድጋ ነገር ነው ቲቪ ጋድፋዘር 3 ላይ ማለት ነው። እና አክቲንጓን ካየው ጋድፋዘር 3 እንዲጣላ ያደረገው አንደኛ እሱ አክቲንግ ነው የልጅቷ። ኦኬ ምንም ማሳማኝ አይደለም ብለው ማለት ነው። የማፊያ ፊልሞች ፋሚሊዎቹ ሊያሳምኑ ይገባል። ገባመለ እና እነዚህ አምጥተውታል በቃ ይሄ ፋሚሊውን የምር አምጥተውታል ሰርቶታል እንትን አላችሁ የማፊያ ፋሚሊ ያው እሱም ብቻ ሳይሆን የማፊያዎቹ ሪዝናቸው የሚጣሉበት ሪዝን ኮር ምክንያቱ ምናምን ነገር በጣም አሳማኝ ነው። ኢቨን ከኤፒሶድ ወደ ኤፒሶድ እየተገለጠ ሲሄድ እንደዚህ ሚስትሪዎቹ ምናምን ነገር የበለጠ ያሳምናል። ከምንም በላይ አክሽኑ አክሽኑ ማለት አጨበጨብኳችሁ። እኔ ቲቪ ሲሪስ ላይ እንደዚህ አክሽን አይቻለቅ የምር ሰርተውታል አክሽኑን ለዚህ ክሬተር ጋርዘቫንስ እሱ በቃ ይችላል ማለት ነው። የምር እንዲህ የሚሰራቸው ፊልሞች ላይ በጣም ኤክስትሪም አክሽን ይወዳል በጣም ማለት ነው። እና እሱን ጥበብ እዚህ ላይ አምጥቶታል በቃ ሰርተውታል። እና ጋንግስ ኦፍ ለንደን የምር ሰርፕራይዚንግ ቲቪ ሲሪስ ነው ለኔ ማለት ነው። የምር በቃ የሌለ ካፕቸር አድርጎኛል ሙሉ እንትኑ ማለት ነው። እና ሼማ ይዞም እንደ ጌም ኦፍ ትሮንስ ኢቭን የጌም ኦፍ ትሮንስ ካራ እንትኖች አሉ ምኖች ካስቶች እዚህ ላይ አሉ አሃ የሚሰሩ ማለት ነው። እና አንድ ቦታ አለማተኮሩ ራሱ በጣም ደስ የሚለው ማለት ማፊያዎች አንድ ማፊያ ብቻ አይደለም አንድ ማፊያ ካለ ብዙ ሌሎችም አሉ አብረው የሚሰሩ ማለት ነው። ከነሱ ጋር ያንዱ ችግር ሌላውን ምን ያክል አፌክት ያደርጓል የዚህ ችግር ምን ያክል አፌክት ያደርጓል አዎ ባንዲት ሪዝን ምን ያህል ስንት ማፊያዎች እንደተበጠበጡ ማለት ነው። ብጥብጥ እንዳሉ ምን ያህል ኮዳቸው ለኮዳቸው ምን ያህል ሟች እንደሆኑ ታይበታል ማለት ነው። ደግሞ ሟች የሚሆኑት ደግሞ በሚገርም አክሽን ነው ማለት የምር በቃ የሚገርም አክሽን አንዳንዴ እንትን አይደለም እኮ አክሽኖቹ ማለት ሪያሊስቲክ አይደሉም አንዳንዴ ማለት ነው። ግን ያምራሉ በቃ ዋው ነው እንት የምር ንዴትን ነው በእንትን ያሳይ ብታስከፍላችሁ ደስ ይለኛል። ያው ባሳያችሁ ደስ ይለኛል ብሎክ አልተደረገ አንድ ምርጥ አጭር ምርጥ አክሽኑን እንት አንደገዳድ ያው ባሳያችሁ ደስ ይለኛል ስፖይል ማድረግ አዎ በጣም ብለዲ ነው በጣም ምርጥ አክሽን ነው ጥይት ምናምን ነገር ኤቪኤፌክሳቸው ምናምን ነገር በጣም ረስም ይለው እሱ ብቻ በቂ ነው ብዬ ነው ማሰብ። አክሽን ለሚወድ ሰው አንደኛ ቲቪ ሲሪስ ይሄ ግን እንዴት አንደኛ አረከው ይሄን ከአምስቱ በጣም እንትን ብሎኛል ገርሞኛል። ኦኬ ማለት ሎኪ የሆነ ነው ያገኘው ፊልሙን ማለት ነው። ኦኬ አልተወራለትም አላየውትም እንዲው ሳይቶች ላይ ምናምን። ኦኬ ከዛ ሬቲንግስ እንዴት ነው? ሬቲንጉ 8.9 ነው ካስር የተሰጠው ከባድ ነው አሪፍ ነው አሪፍ ነው ኦልሞስት 9 ማለት ነው። እና የምር በቃ ተመችቶኝ ነው ያየሁት አርንቄው ነው ያየሁት በጣም እንደ ተጨነቁበት ነው የሚያሳየው። ኢቭን አክተሩ ማን እንደሆነ አለኝም የሆነ ሳለ ወዴት ጎነኝ ነው ወዴት ጎነነኝ ነው መጥተው ገባም እንዴ። እና የሌለ ተመችቶኛል ነው ጋንግስ ኦፍ ለንደን እኔ አንደኛ ነው በ2020 ካየሁት ውስጥ የምር የተመቸ እኔ አክሽን ወዳለሁ አክሽን ስለምወድ አክሽን ላይ ደግሞ ጥሩ ስቶሪ ለኔ በቃ ፐርፌክት ነው። እና በቃ አሳማኝ አክሽን አሳማኝ አክቲንግ አሳማኝ ኢንቫይሮንመንት የፈጠሩላችሁ ድሮ ነው አይደል ታይሙ ድሮ አይደል ዘመናዊ ነው ሁለት ሻያ እንደሆነ ነው እንዴ? አዎ እንዴ አንተ ከሎ ያሰብከው የድሮ አርጋ ነው እንዴ ታስ ጋንግስ ኦፍ ኒውዮርክ ምናምን እንደዛ ነው ያሰብከው ጋንግስ ኦፍ ለንደን እንዴ የማዛ ዘመናዊ ናቸው በዚህ ጊዜ ነው በዚህ ጊዜ ነው እንጂ ኦ እንዴ አበደ ነው አረማ እና ታዲያ አረ ወለ አንተ ድሮ መስሎ ነው እኔ በድሮ ይሳ እና አኝ ናቸው እንግዲህ
2000 ይዞልን የመጣ ምርጥ አምስት ለኔ አምስት ቲቪ ሲሪያሶች ይሚናቹ እናንተ ግን 2020 ላይ ወጣ ቲቪ ሲሪያስ ነው አየን አይበሉ ነው አዎ እነዚህ ግድ ሊኖር ከአምስት ውስጥ አንዱ ሊኖር ይገባል አንዱ ማየት አለባችሁ ቢያንስ ገባ ዘ ግሬት ሪዝ ባይ ወልፍስ አፕሎድ ኖርማል ፒፕል እና ጋንስ ኦፍ ለንደን ከነዚህ ውስጥ አንዱን እንኳን ሳይዩ የ2020 ቲቪ ሲሪያሶች ብዙ አይቻለው ማለት ነው ፖይንት አይገባኝ እና ያላያዩአቸው ብዙ ቲቪ ሲሪያሶች አሉ እናንተ አይታችሁት የተመቻችሁ ካለ እባካችሁ ሰጀስት አርጉኝ ኮሜንት ላይ ስሙን ብቻ መጻፍ የምር ነው አይቼው ሪቪው ሰጥ ደስ ይለኛል የተሰማኝን ማለት ነው እና ደግሞ ፓርትቱን በቅርብ አመጣው በርግጠኝነት ኢቨን የ2020 ፊልም ብዙ አልተሰራ ፊልሞች አሉት አዎ የ2020 ምርጥ ፊልሞቹንም ይዤ ብመጣ በጣም ደስ ይለኛል እንግዲህ እንደወደዳችሁ ተስፋ አደርጋለሁ የምትፈልጉን ነገር ካለ ኮሜንት ላይ ብትጽፉልን በጣም ደስ ይለናል ላይክ ሼር ኮሜንት ማድረጋችሁን እንዳረሱ አውራዎች ነን ይመቻችሁ